መጽሐፈ ሄኖክ ምዕራፍ 12 ጥበብ የምታድርበት ቦታን አላገኘችም። ማደሪያዋም በሰማይ አለ። ሕግም በሰው ልጆች ቀጥላ ልታድር ወጣች። በሰው ዘንድ ማደሪያ አላገኘችም። ሕግ ወደ ማደሪያዋ ወደ መላእክት ልቦና ተመለሰች፣ በመላእክትም መካከል አደረች። ኃጢአት ከማደሪያዎቿ ካጋንንት ተገኘች። ያልወደደችው የሔዋንንና የአዳምን ልቡናን አገኘች። ዝናብ በምድረ በዳ ጠል በተጠማች ምድር እንዲያድር እሷን በእነርሱ አደረች። ሌሎች መብረቆችን የሰማይ ኮከቦችንም አየሁ። ሁሉንም በየስማቸው ሲጠራቸው እነርሱም ሲሰሙት አየሁ። በአእምሮ በሰፋ ልቡናቸው በሰሩትም ምግባር ትሩፋታቸው የሥራቸው ዋጋ እየተመጠነ ሲሰጣቸው አየሁ። መምህራን የሆኑባትን ከጨዋነት ወደ ነቢይነት የተመለሱባትን ቀን አየሁ። መብረቅ መብረቅን ይወልዳል። ከጨዋነት ወደ ነቢይነት መመለሳቸው በመላከ ውቃቢያቸው ቁጥር ነው። ሃይማኖታቸውንም እርስ በርሳቸው ይጠብቃሉ። ከኔ ጋር የሚኖረውን የተሰወረውንም የገለጠልኝ መልአኩን እኒህ ምንድን ናቸው ብዬ ጠየቅኩት። የመላእክትን ጌታ የመምህራን ምሳሌ የሚሆኑ ደቀ መዛሙርትን አሳየህ አለኝ። በዚህ ዓለም የሚኖሩ በመላእክትም ጌታም ስም ለዘላለሙ የሚያምኑ የጻድቃን ስማቸው ይህ ነው አለኝ። ስለ መብረቅ ሌሎች ራእዮች አየሁ። ኮከቦችም መብረቅን እንዲሆኑ አየሁ። ከእነርሱ ጋር መኖር መተውን አይችሉም። ከቅዱሳን ማደሪያ የመላእክትንም ጌታ ስም በሚክዱ ሰዎች ላይ የተነገረ ሁለተኛው ነገር ይህ ነው። ወደ ሰማይ አይወጡም፣ ወደ ምድርም አይወርዱም። የመላእክትን ጌታ ስም የሚክዱ ፍጹም መከራ ለሚደረግባት ቀን እንደዚህ የሚጠብቁ የኃጢአተኞች ዕድል እንዲህ ይሆናል። በዚያች ቀን ክርስቶስ በጌትነቱ ዙፋን ይቀመጣል። ሥራቸውን ቦታቸውን ይመረምራል፣ ቁጥር የላቸውም። ልጄ ክርስቶስን ባዩት ጊዜ የከበረ የተመሰገነ ስሙን የሚለምኑ ወዳጆቹንም ባዩአቸው ጊዜ በልቡናቸው መካከል ያለች እውቀታቸው ትጸናለች። በዚያች ቀን የመረጥኩት ክርስቶስን በመካከላቸው አኖረዋለሁ አለ። ሰማይን አሳልፋታለሁ፣ የምትመጣ መንግሥተ ሰማይን ቁም ነገር አደርጋታለሁ። ዘላለም ጸንቶ የሚኖር እውቀት ይሰጣቸዋል። ይችን ዓለም አሳልፋታለሁ፣ የምትመጣይቱን ዓለም ግን ቁም ነገር አደርጋታለሁ። ወዳጆቼ ሆይ በውስጧ አኖራችኋለሁ። በደልንና ኃጢአትን የሚሰሩ ሰዎች ግን ወደ እርሷ አይገቡም፣ እኔ በዓይነ ሕሊናዬ አይቻቸዋለሁና። ለወዳጆቼ ተድላውን ደስታውን አጥግቤያቸዋለሁና በፊቴም በባለሟልነት አኖርኋቸው። ሁሉንም ከመንግሥተ ሰማይ አርቃቸው ዘንድ በኃጥአን የምፈርድባት ፍርድ ወደ እኔ ቀረበች። በዚያም ቦታ ብሉየ መዋዕልነት ገንዘቡ የሚሆን ጌታን አየሁ። ራሱም ብዝት ነጭ ነው። መልኩ እንደ ሰው መልክ የሆነ ሌላ ከእሱ ጋር አለ። የባሕርይ ክብር የተመላ ነው። ፊቱም ከከበሩ መላእክት እንደ አንዱ ነው። ከእኔ ጋር የሚኖር የተሰወረውን ሁሉ የገለጠልኝ ከከበሩ ከመላእክት አንዱን ከሰው የተወለደ የዚህን የክርስቶስን ነገር ጠየቅኩት። ይህ ማን ነው? ከወዴትስ ተገኘ? ከብሉየ መዋዕል ከአብ ጋር ስለምን ተቀመጠ ብዬ ጠየቅኩት። ይህ ትንቢት የተነገረለት ትንቢት የተፈጸመለት ከሰው የተወለደ ክርስቶስ ነው ብሎ መለሰልኝ። የመላእክት ጌታ አብ እርሱም መርጧልና እርሱ የተሰወረውን ይገልጣል። እድሉ ሥጋ በመላእክት ጌታ በአብ ፊት ሁሉን ድል የነሳ ለዘላለሙ በሚገባ ነው። ይህ ያየኸው ከሰው የተወለደ ክርስቶስ ነገሥታቱን ኃያላኑን ከመቃብር ያነሳቸዋል፣ ጽኑዓኑንም ከዙፋናቸው እየገለበጠ ይጥላቸዋል። የጽኑዓኑንም ሥልጣን ያጠፋል፣ የኃጥአንንም ጥርሶች ይሰብራል። አክብረው አላመሰገኑትምና ለእርሱ አልተገዙለትምና ነገሥታቱንም ከዙፋናቸው እየገለበጠ ይጥላቸዋል፣ ከመንግሥታቸውም ይለያቸዋል። እርሱን አለማመስገናቸው መንግሥት ከወዴት ተሰጠችን ብለው ነው። የጸኑ ሰዎች ሰውነትን ያጠፋል፣ ሀፍረትንም ይመላቸዋል፣ ማደሪያቸውም ጨለማ ይሆንባቸዋል፣ ትሎችም ምንጣፍ ይሆኗቸዋል። የመላእክትን ጌታ ስም ከፍ ከፍ አላደረጉምና ከመቃብር የሚነሱ ዘንድ ተስፋ አላደረጉም። እነርሱም የሰማይ ኮከቦችን የሚገዙ ሆነዋልና ቃላቸውንም ወደ እግዚአብሔር ያደርሳሉና ይችን ዓለም ይገዛሉና በዚችም ዓለም በተድላ በደስታ ጸንተው ይኖራሉና በደል የሆነ ሥራቸውንም ሁሉ ይገልጣሉና ሥራቸውም ሁሉ በደል ነውና ኃይላቸውም በባለጸግነታቸው ላይ ነውና ሃይማኖታቸውም በእጃቸው ለሠሯቸው ለጣዖታቱ ሆኗልና የመላእክት ጌታ ስሙንም ክደዋልና ከእሱ ማደሪያ በመላእክት ጌታ ስም ካመኑ ከጻድቃንም ማደሪያ ከመንግሥተ ሰማያት ተሰደው ይሄዳሉ። በዚያም ወራት የወዳጆቼ የጻድቃን ልመናቸው ወደ ሰማይ ወጣች፣
ከዚህ ዓለም በግፍ የፈሰሰ የጻድቁም ደም በመላእክት ጌታ ፊት ተወደደ። በእነዚህ ወራቶች በሰማይ የሚኖሩ ጻድቃን ባንድ ቃል ሆኖ ተባብረው ያመሰግናሉ። ለሰው ፈጽሞ ይለምናሉ፣ ፈጣሪያቸውንም ያመሰግናሉ። በግፍ የፈሰሰ የጻድቃን ደም ዋጋ ስለሰጠ በመላእክት ጌታ ስም አምነው ፈጽመው ያመሰግናሉ። የጻድቃንም ልመና ለዘላለም ፍርድ ይደረግላቸው ዘንድ ትግስትንም ለዘላለም ይደረግላቸው ዘንድ በመላእክት ጌታ ፊት ዋጋ ከመስጠት የተከለከለች እንዳትሆን ነው። በእነዚያ ወራቶች ብሉይ መዋዕልት ገንዘቡ የሆነ ጌታችን በጌትነቱ ዙፋን ተቀምጦ አየሁት። የጻድቃን ደብዳቤዎቻቸውም በፊቱ ተገለጡ። በሰማይ ላይ የሚኖሩ መላእክትም ሁሉ በዙሪያው ሆነው በፊቱ ይቆማሉ። የኢታምልክ ቁጥሯ ደርሷልና የጻድቃንም ልመናቸው ተሰምቷልና ተድላ ደስታን ትመላለች። የጻድቅ ባህሪ ክርስቶስም ደም በመላእክት ጌታ ፊት ተወደደ። ምዕራፍ 13 በዚያም ቦታ የማይቆጠር እውነተኛ ምንጭን አየሁ። በዙሪያውም ብዙ የጥበብ ምንጮች ይከቡታል። የተጠሙ ሰዎችም ሁሉ ከእርሱ ይጠጣሉ፣ ጥበብም ይመላሉ። ማደሪያቸውም ከደናግላንና ከሕያዋን ከቅዱሳን ጋር ነው። በዚያችም ሰዓት በነፋሳቱ ጌታ ዘንድ ከሰው የተወለደ ይህ ክርስቶስ ሰው ተባለ። ስሙም ከስድስቱ ዕለታት ከምትበልጥ ከዕለተ እሁድ የቀደመ ተባለ። ፀሐይ ሳይፈጠር ጨረቃም ሳይፈጠር በሰማይ ያሉ ከዋክብትም ሳይፈጠሩ በመላእክት ጌታ ፊት ስሙ ብሉየ መዋዕል ተባለ። እንዳይወድቁ እርሱን ይመረከሱ ዘንድ ለቅዱሳንና ለጻድቃን በትር ይሆናቸዋል። እርሱም የአሕዛብ ብርሃን ነው። በልቡናቸው ላዘኑ ሰዎችም እርሱ አለኝታቸው ይሆናል። በዚህ ዓለም የሚኖሩ ሰዎች ሁሉ በፊቱ ወድቀው ይሰግዳሉ፣ ፈጽመውም ያመሰግኑታል። ለመላእክት ጌታ ስም ምስጋናን ያቀርቡለታል። ለዚህም ነገር በመላእክት ጌታ ፊት ከጥንት ጀምሮ እስከ ዘላለሙ ድረስ አስታራቂ ሆነን የተሰወርንም ሆነ። የጻድቃንን ዕድል ፈንታ አጽንቶላቸዋልና የመላእክት ጌታ አብ የባህሪ ጥበቡ ለደናግላንና ለሕጋውያን በሥጋ ገለጠው። ግፍ የሚሰራበት ይህን ዓለም ንቀው ጠልተውታልና ሹመቱ ሽልማቱን ሁሉ በመላእክት ጌታ ፊት ስም አምነው ሥራውንም ጠልተዋልና በስሙ አምነው ይድናሉና ደህንነታቸውንም ወደደ። ፈጽመው በተጨነቁባት ቀን ሰውነታቸውንም አላዳኑምና ይህችን ዓለም የሚገዟት አርበኞች ሰዎችና የዚህ ዓለም ነገሥታት በእጃቸው ስለሰሩት ክፉ ሥራቸው በዚያ ወራት አንገታቸውን የደፉ ሆኑ። በመረጥኳቸው በጻድቃንም እጅ ሥላሴ ይጥሏቸዋል። ሳር በእሳት እንዲቃጠል እርሳስም በውሃ ውስጥ እንዲሰጥም አሁን እንደተናገርኩት ጻድቃንን ከመበደላቸው የተነሳ በገሃነም ይቃጠላሉ፣ ቅዱሳንንም ከመበደላቸው የተነሳ በባሕረ ገሃነም ይሰጥማሉ። በተጨነቁባትም ቀን ፍለጋቸው አይገኝም። በዚህ ዓለም በሠሩት ኃጢአታቸው ፍርሃት ትደረጋለች። በፊቱም ይወድቃሉ አይነሱም። የመላእክት ጌታን አብ ክደውታልና የባህሪ ልጁንም ክደዋልና የመላእክት ጌታም ስሙ ይመሰገናልና ከወደቁበት ቦታ እጁን ሰጥቶ የሚያነሳቸው የለም። የተሰወረውን እውነተኛ ነገር ሁሉ በመግለጥ አዋቂ ስለሆነ እውቀት እንደ ውሃ በስቶ ተሰጥቷልና በፊቱም የምትሰጥ ክብር ለዘላለም አትፈጸምምና የመላእክት ጌታ ስም ይክበር ይመስገን። አስታራቂ ክርስቶስ በመላእክት ጌታ ፊት ቆሟልና አሰት ነገርም እንደ ጥላ ያልፋል። ቆሞ የሚሰወሩበት ቦታ የለም። ጌትነቱ ለዘላለም ነው፣ ኃይሉም ለልጅ ልጅ ዘመን ነው። ጥበብን የሚገልጥ መንፈስ ቅዱስም ለሰው ጥበብን የሚገልጥ ትምህርትንም የሚገልጥ ኃይልንም የሚያደርግ የሞቱትንም ሰዎች በእውነት የሚያስነሳቸው መንፈስ ቅዱስም በእርሱ ጸንቶ ይኖራል። አስታራቂ ክርስቶስ በመላእክት ጌታ አብ ፊት እርሱ እንደወደደ ነውና የተሰወሩትን ነገሮች ገልጦ የሚፈርድ እርሱ ነው። በእሱም ፊት ዋዛ ነገርን ተናግሮ መዳን የሚችል የለም። በዚያ ወራት ለደናግላንና ለሕጋውያን መመለስ ትደረግላቸዋለች። ዘበናዊ ብርሃንም በነሱ ያድራል። ፍጹም ጌትነትም ለቅዱሳኑ ይመለስላቸዋል። ጭንቅ መከራም የምትደረግባት ቀን ለኃጥአን መከራ ትደልብላቸዋለች። በመላእክት ጌታ ስም ያመኑ ጻድቃንም ድል ይነሳሉ። ንስሐ ይገቡ ዘንድ የእጃቸውን ሥራ ይተዉ ዘንድ ለሌሎች ንስሑ ብሎ ያስተምራል። በነፍሳት ጌታ ፊትም ክብር ይደረግላቸዋል፣ በስሙም አምነው ይድናሉ። ቸርነቱ ብዙ ነውና በፍርዱም በጌትነቱም እውነተኛ ነውና የነፍሳት ጌታ ይቅር ይላቸዋል አለ። አሰት ነገርም በፍርዱ ጊዜ አትጸናም። ንስሐም ያልገባ ሰው በእሱ ትእዛዝ ይጠፋሉ። የመላእክት ጌታም ንስሐ ያልገቡትን ሰዎች እንግዲህ ወዲያ ይቅር አልላቸውም አለ።
በእነዚያም ወራቶች ምድር አደራዋን ትመልሳለች፣ መቃብርም የተቀበለችውን አደራ ትመልሳለች፣ ሞትም የሚከፍለውን ይመልሳል። እነርሱ ይድኑ ዘንድ የሚድኑባት ቀን ቀርባለችና ደናግልና ሕጋውያንን ከኃጥአን ይመርጣሉ። አስታራቂ ክርስቶስም በእነዚያ ወራት በዙፋኑ ይቀመጣል፣ የመላእክት ጌታ ሰጥቶ አክብሮታልና የተሰወረ የጥበብን ነገር ሁሉ አስቦ ከሚናገርበት ከአንደበቱ ያወጣል። በእነዚያም ወራቶች ተራሮች እንደ ጊደሮች ይዘፍናሉ፣ ኮረብቶችም ወተት እንደ ጠገበ ጠቦቶች ይዘላሉ። በእነዚያ ወራቶች አስታራቂ ክርስቶስ ተነስቷልና ሁሉም በሰማይ መላእክት ይሆናሉ። ፊታቸውም በደስታ ያብራል፣ መንግሥተ ሰማያትም ደስ ይላታል። ጻድቃንም በእሷ ይኖራሉ፣ ደናግላንም በእሷ እየተመላለሱ ይኖራሉ። ምዕራፍ 14 ከነዚያም ወራቶች በኋላ በነፋስ ሰረገላ ተነጥቄ ነበርና መላእክትም ወደ ምዕራብ ወስደውኝ ነበርና በዚያ ቦታ በሰማይ የተሰወሩትን በዚህ ዓለምም ይደረግ ዘንድ ያለውን ሁሉ ዓይኖቼ አዩ። የብረት ተራራን፣ የናስ ተራራን፣ የብር ተራራን፣ የወርቅ ተራራን፣ የእይር ተራራን፣ የእርሳስ ተራራን አዩ። ከኔ ጋር ያለ ባልደረባዬ መልአኩንም ተሰውረው የማያቸው እነዚህ ምንድን ናቸው ብዬ ጠየቅኩት። እኒህ ያያቸው ሁሉ ያዘዝ ዘንድ በዚህም ዓለም የበረታባቸው ዘንድ ልጁ በሥልጣኑ የሚፈርድባቸው ይሆናሉ አለኝ። ፍቅር ያለው ያ መልአኩ ጥቂት ቆይታ ያለ የመላእክት ጌታ ያጸናው የተሰወረው ሁሉ ይገለጥልሃል ብሎ መለሰልኝ። ያያቸው እነዚህ ተራሮች የብረቱ ተራራ፣ የናሱም ተራራ፣ የብሩም ተራራ፣ የወርቁም ተራራ፣ የእይሩም ተራራ፣ የእርሳሱም ተራራ፣ እኒህ ሁሉ በአስታራቂ ክርስቶስ ፊት በእሳት ፊት እንዳለ በአደሮ ማር ይሆናሉ አለ። ከላይ የወረደ ውሃ ቀጥሎ እንዲወርድ በእነዚህ ነገሥታትም ላይ ቀጥሎ መከራው መጥቶባቸው በእግሩ በታች ወደቁ ይሆናሉ። በእነዚያም ወራቶች እንደዚህ ይሆናል። በወርቅም ቢሆን በብርም ቢሆን አይድኑም፣ ሸሽቶ መዳንም አይቻላቸውም። ብረትም ለጠብ አይሆንም፣ ልብስም ለደረት ጥሩር አይሆንም። ብረትም አይረባም፣ ቅልቅሉም አይጠቅምም፣ ካለ ከሌለ አይቆጠርም። ሁሉም ይከዳሉ እንጂ እርሳስም አይወደድም። አስታራቂ ክርስቶስ በመላእክት ጌታ በአብ ፊት በተገለጠ ጊዜ ጠላቶቹ ኃጥአን ከመንግሥተ ሰማይ ይጠፉ ዘንድ አላቸው። በዚያም ቦታ ዓይኖቼ ጥልቅ ቈላን አዩ፣ አፉን እየከፈተ ነው። በዚህ ዓለም በደሴትና በባህርም የሚኖሩ ሁሉ እጅ መንሻ ገጸ በረከቱን ግብሩን ያመጡለታል። ይህ ጥልቅ ቈላ አይመላም። እጆቻቸው ክፉ ሥራን ይሠራሉ፣ ዕዳ ሊሆንባቸው ኃጥአን የደከሙበትን ጻድቃን ይበላሉታል። ከነፍሳት ጌታ ገጸ መዓትም የተነሳ ኃጥአን ይጠፋሉ፣ ከመንግሥተ ሰማያትም ይከለከላሉ። መቅሰፍት የሚያመጡ መላእክትን ሄደው ለሰይጣን ዙሃውን ሁሉ ሲያዘጋጁ አይቻቸዋለሁና ለዘላለም ፈርሰው በስብሰው አይቀሩም። ፍቅር ያለው ከኔ ጋር የሚኖር መልአኩን እነዚህን ዙሃዎች ለማን ያዘጋጃቸዋል ብዬ ጠየቅኩት። በእሱ ይጠፋ ዘንድ ለዚህ ዓለም አርበኞችና ለነገሥታቱ እያዘጋጃሉ አለኝ። ከዚህ በኋላ እውነተኛ አስታራቂ ክርስቶስ ጻድቃንን በሚሰበስብበት በመንግሥተ ሰማይ ይገለጣል። በመላእክት ጌታ ስም ያመኑ ጻድቃን እንግዲህ ወዲህ አይከለከሉም። እኒህ ነገሥታት ግን እንደ ምድረ በዳ ይሆናሉ፣ መኳንንቱም እንደ ውሃ ምንጭ ይሆናሉ። ጻድቃንም ኃጥአን ከሚያመጡባቸው መከራ ያርፋሉ። ተመልሼም ሌላ ቦታ አየሁ፣ በዚያም እሳት ሲነድ ጥልቅ ቦታ አየሁ። አርበኞቹንና ነገሥታቱን አምጥተው በዚያ በጥልቅ ቦታ ጣሏቸው። በዚያ ቦታ ዓይኖቼ ዙሃዎችን ቁጥር የሌላቸው የብረት ማሰሪያዎችን አድርገው ሲያስሯቸው አዩ። ከኔ ጋር የሚኖር ከእግዚአብሔር ጋር አንድነት ያለው መልአኩንም እነዚህ የዙሃዎች ማሰሪያዎችን ለማን ያዘጋጃሉ ብዬ ጠየቅኩት። ተቀብሏቸው በገሃነም በታች ጥሏቸው ዘንድ እነዚህ ለአዛዝኤል ሰራዊት ይዘጋጃሉ አለኝ። የመላእክት ጌታ እንዳዘዘ በፊታቸውም እንክብል ድንጋዮች ይገጥሙባቸዋል። ገብርኤልና ሚካኤል፣ ፋኑኤልና ሩፋኤልም እነርሱ ታላቅ በሆነች በዚያች ቀን አጽንተው ይጥሏቸዋል። የሰይጣን መልእክተኛ ስለሆኑ በዚህ ዓለም የሚኖሩትንም ሰዎች ስላሳቷቸው በኃጢአታቸው የመላእክት ጌታ ከነሱ በቀልን ይመልስ ዘንድ በዚያ ቀን መላእክት እሳት ወደሚነድበት ወደ ገሃነም ይጥሏቸዋል። በዚያም ወራት የመላእክት ጌታ ብዙ የሚያወርደው መቅሰፍት ይመጣል። ከሰማዮች በላይ ያሉ የውሃዎች ቦታዎች ሁሉ፣ ከሰማይም በታች ከምድርም በላይ ያሉ የምንጮች ቦታዎችም ሁሉ ይከፈታሉ። በዚህ ዓለም ያሉ ውሆችም ሁሉ ከሰማዮች በላይ ካሉ ውሃዎች ጋር አንድ ይሆናሉ።
በሰማዮች በላይ ያለ ውሃ ግን ራስ የሚቀጠቅጥ ነው። በምድር በታች ያለች ውሃ ፏፏ የምትል ናት። በዚህ ዓለም የሚኖሩ በሰማይም ዳርቻ በታች የሚኖሩ ሁሉ ይጠፋሉ። በዚህ ዓለም የሰሯት ኃጢአታቸው በገቢር ስላወቋት ስለዚህ ነገር ይጠፋሉ።